ولكن يجب ان يكون هناك اشخاص يجب ان
የሚል ቃል መጣ ያን ይገር መንፈስ መንፈስ ወደ ምድረ በዳ አወጣው አራማአል አራማሊ ወራን ወሰይጣን ይፈተነው ነበር ካራዊትም ጋር ተቀመጠ ወላይ ተቀመጠ ነበር ጦር ያለው ማም ከተሉ እግዚአብሔር አባት የሁሉ ዓለም አምላክህነ ወልድ ዋህድ እግዚእነ ኢየሱስ ክርስቶስ ዘተወልደ ማርያም ቅድስት ድንግል ለመድኃኒተ ዚያነ ቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዑ መንጽሔ ኩልህነ Yeah.
جوب عباتي جرى جوب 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 يوم هل دي مقدس كان Yeah, we'll...